ቤተሰብ ይለፍላቸው ብለው ነው አብዛኛው ሴቷ ለቤተሰብ ብላ ነገሮች ለማስተካከል ብላ all of it ገባ። እኔ አሁን 50 ዓመት ከአራት ዓመት በኋላ ይሆነኛል። ከኔ ኢማጂን እኔ ሴት አጣለሁ እንደው ሚስቴ ባትኖር አላጣ ምን የመሰለች ምናምን ዓመቷን መውሰድ ይችላል። ምክንያቱም ሳንቲሙ ይመጣል ምኑ ይመጣል። ወንድ ልጅ ከአርባ በኋላ ነው እድሜ ሳንቲም መያዝ የሚችለው የስራው ባህሪ። ቀስ ብሎ ነው ገንዘብ የሚይዘው። ቀስ ተዝናንቶ ጸዳ ብሎ ጨፍሮበት ምን ብሎ መጨረሻ ላይ 40-50 ላይ ገንዘቡን ይዞ ያጎጠጎጠች ቺክ ይፈልጋል። ቀስ ብሎ ፀሐይ ሞቆት ሀገር አይቶት ምን ብሎት ወንድ ልጅ። ለሴቶቹ ግን እንደዚህ አይነት ኦፖርቹኒቲ ነው። እድሜዋ ከፍ ካለ በኋላ ሌቭሉ ከፍ ያለ ወንድ ብዙ ጊዜ ፈላጊ አይደለም። ሶ ሴቶች አትሽወዱ። እኔ አድቫይዘር ከ35 በፊት ለመውለድ ብትሞክሪ ጥሩ። የሚመከረው 30 ሰዓት ገቢ ነው። ግን ካለፈም ከ35 በፊት ካልወለድሽ በልጆችም ላይ ችግር አለው። ለምን? እንቁላሉ ኤክስፓየር እያደረገ ነው የሚሄደው። ለዚህ ነው መጨረሻ ላይ መውለድ የሚያቅታቸው። ምክንያቱም ሜኖፖዝ የሚመጣው ለዛ ነው። 40ዎቹ ውስጥ ሜኖፖዝ ሴት ልጅ አላት። ለዛ ነው እንቁላሉ ብራንድ አይደለም ኒው እየሆነ አይደለም እየታደሰ አይደለም የሚሄደው። እንቁላሉ ምን እያደረገ ይሄዳል? እያረጀ ሄድና በብዛት ችግር ያለው ነገር ይፈጠራል ከ35 በኋላ ስትወልጅ። ስለዚህ ማሰብ መቻል አለብሽ። ሶ ዳት ቢን ሰድ እስከ 35 ባለሽው ልጆች ብትወልጅበት ጥሩ ነገር ብታረጊበት ምናምን ኢትስ ቢዩቲፉል። ከዛ በኋላ ለሚሆነው ግን ሪስክ አለው ለሴቶች። ስለዚህ ብልጦኝ ቤተሰብን ብትረጂ ቤተሰብ ኑሮ ተወደደ ብሎ መኖሩን ያቆመ የለም። ማንም ሰው ቤተሰቡን ቀብሮ ይኖራል። ሀብታም ቤተሰቡን ቀብሮ መኖር ጀምሯል። ምንም አይሆን። ሴቶች የምትጨናነቁ በዛ ህይወታችሁን የማትመሩት የቤተሰብ ችግር አናትሽ ላይ አርገውታል። ሙሉ የቤተሰብ ችግር አንቺ ነች ተሸካሚ ውጪ ካለሽ በደንብ አንቺ በባርነት እየኖርሽ ሙሉ ቤተሰብ እንዳያልፍል በአናቱ ይተከል። አይን ዱም ጋር ተግባባ። ለቤተሰብ በአቅም ነው የሚረዳው። ከአቅም በላይ ሊሆን የሚችል ነገር የለም። እኔ የሌለኝን ነገር ለቤተሰብ አላረግም። ሄል ቱ ደ ኖ ኢትስ ናት ጎና ሃፕን። እኔ የሌለኝን ለቤተሰብ አላረግም። ኖ እኔ ያለኝን እንካፈላታል። እኔ የሌለኝን ሲጥ ብሎ መሞት ይችላል። ማን ማሩን ግብሽ። እኔ ያለኝን ይኖረዋል። ከእኔ በላይ ቤተሰብ አይኖረው። እኔ በምሰጠው ነገር ከእኔ በላይ ሊኖራቸው አይገባም። እንዴት በእኔ ብር እነሱ ቢውልኝ በእኔ ቻፓ እነሱ ፉንፉን የጋር ቢኬ ደሚ እንዴ በጣም ነው የሚገባ። በእኔ ገንዘብ ከእኔ የበለጠ ህይወት እነሱ ሊኖሩ? ኧረ ፈጣሪ የማይለው እግዚአብሔር ክርስቶስ ራሱ የሚለው ምንድን ነው? ሰው እንደ ራስ አድርገህ ውደድ እንጂ ከራስ አስበልጥ አይልም። እኔ ባረ እኔ እየለፋው ለእነሱ ከእኔ የበለጠ ህይወት ሊኖር? እውነትህን ነው? ኧረ አሪፍ ናችሁ እናንተ። ያ ስለዚህ ሴቶች ጋር ነው የችግር ያለው። ለቤተሰብ እንዴት እናስረዳቸው? ጥሩ ጥያቄ ነው። ለቤተሰብ ዮኒ ማኛ ባናታችሁ ተተከሉ ብሏል። ቀላል ማስረዳ ምን ወጪ አይቆርጡልህ፣ ቢላችሁን አይቆርጡት፣ ምንም አያደርጉላችሁ። ከእናንተ መቦጥቦጥ እንጂ ለእናንተ የሚሆኑ ነገር የለም። እናንተን መቦጥቦጥ እንጂ ለእናንተ አንድ ነገር ከፍቷችሁ እንኳን ከፍቷችኋል ወይ? ምንድን ነው? ምን ሆነሽብኛል ልጄ? ምን ሆነብኛል ልጆ? ተብላ አታውቅም። ተብላችሁ አታውቁም። ተብለ ታውቃለህ? ልጄ እንዴት ነህ? ሰላም ነው ወይ? ምን ሆነብኛል? ድምፅ ቀዘቀዘብኝ፣ ምን ሆነሃል? ምናምን ምንም ነገር መስማት አይፈልጉም። ተግባባ? ምንም ነገር
ነገር ስለ እናንተ ጤንነት፣ ስለ እናንተ መጨነቅ፣ ስለ እናንተ ህይወት፣ ስለ እናንተ ምንነት ወፍ ጠይቆ አቁ። ስለዚህ እነዚህ ደንበኛ ቦጥቧጮች እንጂ ቤተሰብ ናቸው። ትልቁ ሚልኩላችሁ ድርቆሽ ቆሎ ይልክላችኋል ከኢትዮጵያ እከክ ከኢትዮጵያ በርበሬ በርበር ጋር ባሽትፋ ዱቄታ በርበሬና ዱቄት ይልካሉ። ህይወትን ይዘርፉታል። አስቧል። ምን ልላክል ከኢትዮጵያ በርበሬና ሚጥሚጣ? ድርቆሽ መጋኛ ድርቀ አገር ቤት እሱን ጥያረ እንዲወጣው አንድ ነገር ምለው ለእናት ለአባቶቻችሁ ይገረ ሰፖርት። እናትና አባቶቻችሁ በደንብ ላሳደጓችሁ ሰፖርት ማድረግ አለባችሁ። መጦሪያ የሆነ ነገር ታደርጋላችሁ፣ ፋይል ዘግታችኋል። ያ መጦሪያ የሆነ ነገር ትገጫለ፣ ትገላግላል። ለእናትና ለአባታችሁ ዳስ ዩ ጃ። ወንድምናቶች በአቅሚቲ ነው የምትረዱት፣ በአቅም ትረዳለ። ከእኔ የተሻለ ላይፍ ግን በእኔ ገንዘብ መኖር አይቻልም፣ ህገ መንግስቱ አይፈቅድም እያልከኝ ያለው እኮ ከካምፓኒ ኦነሩ በላይ እኔ ላይፍ የተስተካከለ ነው እያልከኝ ነው። አይሆንማ። አሁን ከካምፓኒው በላይ አንተ እየኖርከው ነው። አሁን ከአንተ ያነሰ ህይወት ነው የሚኖራቸው።